የውሃን ሞሽት ነው ለገንተኛ አማ ጀለ ሁንዲ አካታቶ ላይ ነቢ ኢትዮጵያ የትንጀኑ ላይ ነት እንደለገትን የዘንዘሪዙ ወልባሪዲ ታቡቱ ተገኛ አማ ጎን የኔ ብል ኦንላይን ያ ዋይ ሰኒ ሲገስ ሲቆ ይዚዮ ቤተስከና አስኮይ ዘጎቱ ደናማ ወይ ዘይት ላይ ወካታት ይወለኝ ለማለት ከተከተን ደናማ ዋን ደን ፈንዲሲ ኮዲ ደንን ለማሮቱ ነው በከኛ ፍዋይ ሴንስ ታይቱ እና ሲገልጽ እዚህ ነው ለካታ ማለት ከተከተን ነው ኢትዮጵያ የተጨው ዋይ ሴንስ ወን ይላል ኦኬ ይሁን አባ እንኳን እጪ ይግሪ ታንዲዚ ኮይ አሁን ፕራይሰር አለኝ ነው ታይል ክሪቶ ከተ ባንክ ኢትዮጵያ ላይ ደውል ወጥ ይዞ ሀና ዘከሱ ነው እስኪ ይሄን ዘከሱ ነው አይ ነው ካነነ ነው ሰንቶ ዘታኔ ዘንደሰው እንደ ኦኬ ኩሲን ዘንገሽ ያባ ሰለም ልፍተን ሎጊን ጀታ ለኮዝም ትቦት ደምጃ ጀታ ፍሮፍቲን ያው ለማ ሁንዲ ያ ሁንዲ ይዘን ጀታ ኮሪና ገፍቲ ኮንደርኪ ቢዮንደሪ ስለዚህ ደን ወጥራ ለምን ወንደቲ እሺ ይፈም ኮንደርኪ ቢዮንደሪ እንደው